ሞሪንጋ የሚጠቀም ሰው ወይም ደግሞ አንድ ሰው አንድ የሾርባ ማንኪያ ሞሪንጋ የሚጠቀም ከሆነ በቀን ውስጥ የሚያስፈልገውን ቫይታሚኖች፣ ሚኒራሎች፣ የተለያዩ ማዕድናት ሰላም እንዴት ናችሁ ውድ ቤተሰቦች? ዛሬ የምናዘጋጀው እንግዲህ ከሞሪንጋ የሚዘጋጅ የሚጠጣ ጁስ ነው። ሞሪንጋ በርካታ ጠቀሜታዎች ያሉት ሲሆን በዋነኝነት ለፀጉር፣ ለቆዳ ውበትና ለጤና እንዲሁም ደግሞ የተለያዩ በሽታዎችን ቀድሞ ለመከላከል ይሄ ጁስ በጣም ስለጠቀመኝና ለእናንተ ማጋራት ስለፈለኩ ነው። ሞሪንጋ ወይም ሽፈራው ማለት ነው። ሞሪንጋ የተለያዩ ማዕድናት ውስጡ እና ቫይታሚኖችን በውስጡ የያዘ ነው። ቫይታሚን ኤ፣ ቢ1፣ ቢ2፣ ቢ3፣ ካልሲየም፣ ፖታስየም፣ አይረን፣ ፎስፈረስ እና ዚንክ፣ ማግኒዚየምንም ይዟል። በጣም ብዙ ጥቅሞች አሉ። ለፀጉራችን ሞሪንጋ በጣም ይጠቅመናል። ለምሳሌ በተለያዩ ነገሮች እንዳይጎዳ ይረዳናል። ፀጉራችንም እንዲረዝምና የራሱ የተፈጥሮ ቅባት እንዲያመነጭ ያደርጋል። ለቆዳም በጣም ቆንጆ ነው። ሞሪንጋ የቆዳችን እንዳይጎዳ በፀሐይ በተለያየ ነገሮች ፕሮቴክት ያደርግልናል። ሞሪንጋ የቆሰለ ቆዳን ቶሎ እንዲያገግምና ቶሎ እንዲድንም ያደርጋል። ካንሰርን ቀድመን እንድንከላከል ያደርገናል። ወይም ደግሞ ካንሰር ላያችን ላይም ከተገኘ የተለያዩ የካንሰር እጢዎችን እድገት እንዳይጨምሩ የማድረግም ባህሪ ያለው ሞሪንጋ የሆድ ህመምን፣ የሆድ ድርቀትን እንዲሁም ደግሞ የአንቲባዮቲክና የጸረ ባክቴሪያ ባህሪ ስላለው የተለያዩ በሽታ አምጪ ተዋሳትን የመግደልም አቅም አለው። ሞሪንጋ ለአጥንት ጥንካሬም በጣም ጠቃሚ ነው። በውስጡ ካልሲየም እና ፎስፈረስ ስለያዘ እነዚህ ደግሞ ለአጥንት በጣም አስፈላጊ ስለሆኑ ሞሪንጋ ለዚህም ይረዳናል። ሞሪንጋ እንደገና ለድብርት እና ዲፕሬሽን ላለባቸው ሰዎች የስሜት የማነቃቃትም ባህሪ አለው። በተለይ ደግሞ ያለ ምክንያት ድብርት፣ ጭንቀት ያለባቸው ሰዎች፣ መድከም የሚያሳዩ ሰዎች ሞሪንጋ በመጠቀም ለውጥ ማየት ይችላሉ። እንዲሁም ለአስም በሽታ፣ ለኩላሊት በሽታ፣ ለደም ግፊት፣ ለአይን ጤና፣ ለተለያዩ ነገሮች በጣም ጥቅም አለው። እንደሚባለው ተአምረኛው ዛፍ ነው የሚባለው ሞሪንጋ በተለምዶ። ሞሪንጋም በጣም ትጠቀሙ ብዙ ነገር ታገኛላችሁ። በሻይ መጠቀም ትችላላችሁ፣ ከምግብ ጋር፣ ከሾርባ ጋር፣ እንደኔ ደግሞ ከጁስ ጋር፣ ከተለያዩ ጁሶች ጋር በመቀላቀል በጣም ቴስቲ ሆኖ በጣም ጥሟችሁ መውሰድ ትችላላችሁ ማለት ነው። ሞሪንጋ የሚጠቀም ሰው ወይም ደግሞ አንድ ሰው አንድ የሾርባ ማንኪያ ሞሪንጋ የሚጠቀም ከሆነ በቀን ውስጥ የሚያስፈልገውን ቫይታሚኖች፣ ሚኒራሎች፣ የተለያዩ ማዕድናትን ከዛ ከሞሪንጋ አንድ የሾርባ ማንኪያ ውስጥ ማግኘት ይችላል ማለት ነው። ስለዚህ ሞሪንጋ የምንጠቀም ከሆነ የተለያዩ ነገሮችን እንቀንሳለን። ለምሳሌ በቀን የሚያስፈልገን ቫይታሚኖች፣ በቀን የሚያስፈልገን ሚኒራሎች ሞሪንጋ ውስጥ ስለሚካተቱ ማለት ነው። በተለይ ደግሞ ፀጉራችሁ እየረገፈ ለሚያስቸግራችሁ፣ ፀጉራችሁ አላድግ ላለ፣ የፊት ሽፍታ፣ ብዙ ነገር ያለባችሁ ሰዎች ሞሪንጋን አዘውትራችሁ ተጠቀሙ። በእውነት በአጭር ጊዜ ውስጥ ለውጥ ታዩበታላችሁ። ሞሪንጋ መውሰድ የሌለባቸው ሰዎች የታይሮይድ ችግር ኖሮባቸው መድኃኒት የሚወስዱ ሰዎች መውሰድ የለባቸው። የስኳር በሽተኛ ሆኖ መድኃኒት የሚወስዱ ሰዎች፣ በተለይ ከፍተኛ የስኳር መድኃኒት የሚወስዱ ሰዎች መውሰድ የለባቸውም። እንደገና ከፍተኛ የደም ግፊት መድኃኒት የሚወስዱ ሰዎች መውሰድ የለባቸውም። ወይም ደግሞ ከፍተኛ የደም ማነስ ችግር ኖሮባቸው መድኃኒት የሚወስዱ ሰዎች ሞሪንጋ መውሰድ የለባቸውም። ወይም ደግሞ ከመውሰዳቸውም በፊት የአካባቢያቸው የሚሄዱበት ዶክተር ማማከር ጥሩ ነው። ምክንያቱም ከመድኃኒት ጋር እንደገና ሞሪንጋም እንደ መድኃኒት ስለሆነ ሁለት ተጨማሪ ነገር እንዳይኖርባቸው ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በሚቀጥለው እስከምንገናኝ ድረስ በሰላም ቆዩልኝ።